እንግዲህ ያው አሁን አንተ መረጋጋት አለብ መቼም አንተ ላይ መሰለ ሰው ደሞ መጎዳት ይለበት ይሄን ማመን አልችልም የኔ ሚስት እንደዚህ ልታደርጋት እኛ ማመን አቅቶናል ስለዚህ ለፍርድ ቀርባ ሞት ይገባታል ቆይ ምንድነው ያላችሁ ያለ አዎ እንዴ ሰው ሁሉ እኮ አይቷል በዛ ላይ አንተ ሌላ ሰው ላይ መፍርደው ፍርድ ሌላ ሰው ላይ የምትዳኘው ዳኝነት እውነተኝነቱ የሚታወቀው እውነተኛው ፍርድ ያው ሚስት ላይ ሰፈርድ ብቻ ቆይ ግን እናንተ እዚህ ቤት ውስጥ ያላችሁ እንዴት ደፍራ ከውጪ ሰው ይዛለት መጣት እኛማ ሀገር ሰላም ነው ብለን በረንዳ ላይ እየተጫወትን ነበር ኋላም ከጓሮ ድምጽ ሰማን ከዛም ተከታተለን ስንሄድ ሶስናና ጎረምሳው ዛፍ ስር ትንሽ ሲንሾካሾኩ ቆዩና በኋላም ስንከታተላቸው አንድ ላይ ሆነው ወደ መኝታ ቤት ገቡ አዎ መቼም ፈጣሪ ያንተኔ ዋነት አይቶ ነው እኛን ከዛ ድረስ እዚህ ያመጣ አንተ ስለዚህ ልትበሳጭ አይገባም እንደውም ፈጣሪን ነው ማመስገን አለብን ገባ በተከበርክበት ሀገር ነው ያዋረደኝ ወዴ ለማንኛውም አሁን ትንሽ አሞኛል ገብቼ ትንሽ ልተኛ ረፍትና አዎ ግን በፍጹም እሷ መኝታ ቤት እንዳትገባ ያቄ ታረክሳለች አዎ አስገብተን ቆልፈንባታል እኮ ቆልፈንባታል አንቺ የኔ ህይወት አንቺ የኔ ሁሉ ነገር እኔ አብሬሽ ካልሆንኩ ምግብ እንኳን ማይበላልሽ እኔን ካላየሽኝ እንቅልፍ እንኳን ማይወስድሽ እውነት ከኔ ሌላ ሰው አስፈልገሽ በቃ ዝምታ ነው መልስሽ በቃ ይሄ ነው መልስሽ ሰው በሌለበት ዘመን አምላክ የመጣው ደደሃው ድንኳን ሰው ስፈልግ ሰው በሌለበት ዘመን ነገ ፍርድ እንቀመጣለን ቤተሰቦቿንም አስተዋውቁ ሁሉም ሰው በተሰበሰበበት ፍርድ ተሰጣላችሁ እሺ አምላክ የመጣው ደደሃው ድንኳን እስኪ ተነስይዛት ነው በፊቴ እንባዬ ይወርዳል እንኳን ሰው ጥላዬ ሸሽቶኛል ቀኖቹ ከፍተውብኝ ሳለ ሕይወቴ መንፈሴ እንደዛለ ሁሉን ፊቷን የተሸፋፈነችበትን ጨርቅ አውልቁት ፊቷን በደንብ ማየት አለብን እንግዲህ ዛሬ ተሰበሰብ ነው የወንድማችን ያቄብ ሶስና ስትወሰልት በማግኔታችን ፍርዷን እንሰጣት እኔ እግዚአብሔር ምስክሬ ነው ይሄን ነገር አላደረኩ እግዚአብሔር ባንቺ ስም መጠራት የለበትም አሳዝነሽዋል እና
እኛ መምህራን እየዋሻችሁ ነው ያልሽ ነው? አዎ ያላችሁኝን ስላላደረኩ ነው የምትወነጅሉ። አያችሁ አይደል? ሌላ ኃጢአት፣ ሌላ በደል። እኛ ግን ያየነውንና የሰማነውን አንድም ሳናስቀር እንናገራለን። በመጀመሪያ ከሰራተኞቹ ጋር አትክልቱን ሲኮተኩቱ ነበር። ከዛም የጎረምሳው መምጫ ሰዓት ሲደርስ ሰራተኞቹን እቃ እንዲገዙ ወደ ውጭ ላከቻቸው። የገለይ ሳሙና ስላለቀብኝ እንዲገዙልኝ ልከቻቸው ነው። በመጀመሪያ ሳሙናው አላለቀ። በዛ ላይ ያለውትሯ እነዚህን ልጆች አንድ ላይ ነው ላከቻቸው። እኛን መኝታ ቤት ይገባሉ ብላ ስላላሰበች መጀመሪያ ጎረምሳውን በጓሮ በኩል አስገባችና ዛፍ ስር ትንሽ ካወሩ በኋላ ወደ መኝታ ቤት ገብተው ነው ሲሰሩ አገኘናቸው። ልክ ነው። ያው እኛ ደሞ ለመያዝ አስበን ነበር። ያው ትንሽ ጉልበቱ ከኛ ፈርጠም ያለ ነው። ማንነቱን እንድትነግረን ብንጠይቃትም ልትነግረን አልቻለች። እውነት ነው። እኛንም ቢሆን ከዚህ በፊት አንድ ላይ ልካውን አጣቀም። ስለዚህ እያቄብ በሰጠህን ስልጣን መሰረት ጥፋተኛ ሆና ያገኘናትን ሶስናን ትሞት ዘንድ ወደ ጫካ ወስደን እንጣላት። ትክክለኛ ፍርድ። ትክክለኛ ፍርድ። ማመንዘር ህጋችን ተግባራዊ መሆን አለበት። ቱ ለዘላለም ጸንተ ምትኖር የተደበቀውን ምታቅ ፈጣሪ ሆይ እነዚህ መምህራን በአሰት እንደሆነ ጀልብኝ አንተ ታውቃለህ። ያለ ጥፋቴ ያለ ኃጢአቴ መሞት ይገባኛልን? አይ በቃ ካሁን በኋላ ምንም አይነት ንግግር የለም። እንግዲህ ስትወሰልት አግኝተናታል። ፍርዱን ጫካ ወስዳችሁ ስጧል። ተነሱ፣ ይዛችሁ አግግር ያስፈልግ። ተነስ ዛቱታ ዛቱታ ቅጣቷ ማለት አዎ። እባክህ በቤቱና በቃሉ እንዳደገች ታውቃለህ። ልጅ ይህንን አታድርጉ። አድርገዋለች ብለህ ካመንክ እኮ ከኔ ከእናቷ ቤት ለሴት ልጅ ትዳሯን ፈታ ቤተሰቦቿ ቤት ከሄደች ዳግም ሞት ነው፣ የሞት ሞት ነው። እባክህ ትንሽ በቃ ትንሽ ሳይደረግ ካለ ምክንያት አይወራ ወሬ ያላልኝ። ማን ምንድን ነው? ከየት ነው የመጣ? ዳንኤል እባላለሁ። ዛዲያ እዚህ ምን ትሰራለህ? ዱርዬዎችን ስሸሽ ድንገት ገባው፣ ይቅርታ። እኔ እግዚአብሔርን የማገለግል የእግዚአብሔር አገልጋይ ነኝ። እሺ እኛ ምን እንርዳ ታዲያ? አንተ ይህም በውበቷ ፈዘዘን። ወዴት ነው የምትወስዷት? ባሏ ያቄብ ላይ ስትወሰልት በማግኘታችን ወደ ጫካ ልንጥላት ነው። እኔ ከዚች ሴት ደም ንጹህ ነኝ። እየተናገርክ ያለኸው ምንድን ነው? አላዋቂዎች የምትሆኑ እናንተ እግዚአብሔር ልጆች ነገሩን ሳታጠኑ ሳታረጋግጡ እንዴት የእግዚአብሔር ልጅ ላይ እንዲህ አይነት ፍርድ ትፈርዳላችሁ? ማንም በሐሰት አልፈረደም፣ አንተንም መስማት አይጠበቅም አይደል? መምህራኖች እነዚህ መምህራን በሐሰት አጣልተዋታልና ወደ ቤቷ ትመለስ። አንተ በቦታ ያልነበርክ ሰው እንዴት እርግጠኛ ሆነ ታወራለህ? እኛን የእግዚአብሔር ሰዎች ዋሽታችኋል ስላልክ አንተ ሞት ይገባ አይደለም? አንድ ላይ ወሰዷቸው። ይመረ እኔ እግዚአብሔር የገለጠልኝን እናገራለሁ። የእግዚአብሔርን ስም ከጠራህማ ያለ ምክንያት እዚህ ቤት ድረስ አልመጣህም። በል የምታውቀውን ነገር ሁሉንም ንገረን። ምን እያልክ ነው ያቄ? የተፈጠረውን ሁሉ አስረዳን። ፍርድ አታጓድል። የምታወሩት እውነት ከሆነ ምን አስፈራችሁ? ጊዜያችንን እያቃጠልክ ነዋ። ይቺን ጊዜ ለጊዜ ባለቤት ለፈጣሪ እንተዋት። እኔ ፈቅጄልሃለሁ። ያሰብከውን የፈለግከውን ተናገር። እያቄም እኛን ቤት አስገብተን ፍቅርን መግበን በስተ መጨረሻ እንደዚህ ሰው ፊት ላይ ልታዋረደን ነው እንዴ? ባሌ ሰውን ያከብራል እንጂ አይንቅም፣ ሰውን ይወዳል እንጂ አይጠላም። አንቺ እንድታወሪ አልተፈቀደልሽም። በባሏ ላይ ስትወሰልት አግኝተናታል ብላችኋል። ከልጁ ጋር በመጀመሪያ ያገኛችኋት የት ነው? ልጅ ለሙሴ የሰጠው ንግ በርሜዝ ዘመን ሁሉ መጠበቅ አለብሽ። እግዚአብሔር ለሙሴ ሲሰጠው ሰው ሁሉ እንዲያከብረው። እሺ፣ እንደ እግዚአብሔር ፍቃድ ሳከብር እኖራለሁ። ከትእዛዞቹ አንዱ እናትና አባችን አክብሪ ነው። ሌላኛው ደግሞ አዘሙት ነው። በርሜዝ ዘመን ስትሆን ከአንድ ሰው ውጭ ማንም ሊነካሽ አይገባም። ታማኝ ነኝ ልጅ። እንደ ስራሽ እግዚአብሔር ይከፍልሻል። እሺ አባቴ።
የኔ ልጅ በህይወት ዝኖሪ እግዚአብሔርን ለማስደሰኑሪ እግዚአብሔር ደስታ ከሰው ደስታ ይበልጣልና ሰው ልጅ አድርግ ታስደስጪው ነገር እሷል እግዚአብሔር ግን እንደዛ አይደለም እሱ ለማስደሰት ጉማ ኮርቻ ነው ሰራተኞቹ እንዲዘጋጁ አድርጊ። እንደተለመደው እንዲዘጋጁ ነግራቸዋለሁ። ያንተ ፍርድ ፈልጎ የመጣ ሁሉ ተደስቶ ይሄዳል። ያው ያካባቢው ከበርቴ ስለሆንኩና ፍርድን ስለማላጓድን ሁሉም ሰዎች ያከብሩኛል። ያው ደሞ አንቺን የመሰለች ሚስት ደሞ ከጎኔ ስላለሽ ነውና እግዚአብሔርን ደሞ አንቺን የሰጠኝን ፈጣሪን አመሰግነዋለሁ። እኔም አንተን የመሰለ የተከበረ ባል አድርጎ ስለሰጠኝ ለይም አመሰግናለሁ። የታ ዳኝነት የሚሹ ሰዎች መጥተዋልና አላስገባቸው ሳንዘጋጅ ወጡ እንዴ? አረ ሁሉም ነገር ተዘጋጅቷል እኮ ምንም ቀር ነገር የለም። በቃ አስገባቸው። እሺ ጌታዬ። አንተኛው በሄ በግራ አንተኛው ና በሄ በቀኝ እኮ ያው ጌታዬ እነሱ ናቸው። እንዴት ናችሁ ወዳጆች? እግዚአብሔር ይመስገን። እግዚአብሔር ይመስገን። አንተማ አመስግን። ምን አለብህ? ብሬን አልሰጥም ብለህ እንደዚህማ ማለት የለብህ። የተጣላችሁበት ምክንያት ምን እንደሆነ ገባኝ። ገንዘብ ተበድሮ አልከፍልም ያለ ሰው አለ እንዴ? አዎ እነት ነው። ልጠይቀው ባስጠይቀው አልሰጥም አለኝ። በችግሩ ጊዜ እኔ ነበርኩ የደረስኩለት። እሺ አሁን ወደ ጉዳዩ ከመግባታችን በፊት ምግብ ነገር አፋችሁ ላይ ጣል አድርጉ። አረፍ በሉ። እኔ መፍትሄ ካላገኘው እህልም አይዋጥልኝም። አረ እኔም አይወርድልኝ። እሺ አሁን አንተ ብር ተበድረው ነበር እንዴ? አዎ ጌታዬ። በእርግጥ በችግሬ ጊዜ ደርሶልኛል። ግን እኔ ሲቸግረኝ ብሩን መስጠት አቃተው። እና መበደርህን ካመንክ ለምን አትመልስም? እርግጥ ነው ተበድሬያለሁ ጌታዬ። ግን የተበደርኩት ብር ትንሽ ችግሬን አቃለለልኝ እንጂ ሙሉ በሙሉ አልሸፈነልኝም። ደሞም ቢኖረኝ ከመስጠት ወደ ኋላ አልልም ጌታዬ። እንኳን ለሱ ምሰጠው ይቅርና ልጆቼን እንኳን እማበላው እማቀምሰው እንኳን የለም እንጂ ቢኖረኝ ከመስጠት ወደ ኋላ አልልም። የተናገረው ነገር እውነት ነው? አዎ በእርግጥ ችግር ላይ ነው። ግን እኔም ተቸገርኩ። የገንዘቡ መጠን ስንት ነው? 5000 ብር። የሁለታችሁም ችግር ከባድ እንደሆነ ተረዳው። እኔን ሳይሆን ፈጣሪን በመፍራት እንደማትዋሹኝ ገምታለሁ። ስለዚህ ለሁለታችሁም 5000 ብሩን እኔ ሰጣችኋለሁ። የተበደርከውም ሰው ነገሮቹ ሲስተካከሉልክ የተበደርከውን ብር ለመመለስ ቃል ግባ። በርሶና በእግዚአብሔር ፊት ቃል ገባለሁ። እሺ አሁን አረፍ አረፍ በሉና የሆነሽ ምግብ ነገር አፋችን ላይ እናስቀምጥ። አረፍ በሉ ቁጭ በሉ። እንዴት ዋልክ የኔ ወንድም? እግዚአብሔር ይመስገን። እንደው እዚያ አካባቢን አንድ ነገር እንደው ብናስቸግር? አዎ እዚያ አካባቢ ነኝ። እንደው እግዚአብሔር የመረጠን የሱ አገልጋዮች ነን። ለአገልግሎት መተን ማረፊያ አጣን። እግዚአብሔር ዋጋን ይክፈልን። ነው እኔ ጋር እንኳን የለም። አንድ ባለጸጋ አለ፣ እሱ ጋር ሄዳችሁ ብትጠይቁ እሱ ያስጠጋችኋል። ቤት በኩል ነው? በዚህ በኩል። እሺ እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እናንተ እግዚአብሔር አገልጋዮች እንደው ምን እኔ ነኝ እድለኛው በቤት ይድረስ መጣችሁ በማረፋችሁ። አይ እንዳንተ ቅዱስ ሰው እናገኛለን ብለን አላሰብንም ነበር። እንደው ከየት ሀገር ነው የመጣችሁት? እኛ ሀገር የለንም፣ እየዞርም አገልግል ነው። ማረፊያ አገኘንም አላገኘንም አያሳስበን። እናንተ ነኝ መሰለኝ እግዚአብሔር አገልጋዮቹማ
ما دري أتوكو من جلاتي ما يلبت الزوني قار هوناچو فرد بمزد أتمي يرداشو إننا هبرة تسابون مودك زيابير يبلت أندي تقابة مادرق أند تاكزوني تأيك أچوالو أي من جلاتاتو بيومنكو وياو لنيا بركتن هيكا وانيال اندو يتو سنگي زين بيون زيو اوكاني غابرا چونيوناچو بركتاتو من دي عدربين هزبون من دي تاستمروت نوم تأيك أچو اندالك ماس چگر اندايوان بننجي እግዚአብሔር ይሰጠኝ ሚስቴ ናት። ሰላም ሰላም እሺ ብዛ። ሰላም እግዚአብሔር ከእናንተ ጋር ይሁን። በረከታችሁ ይደርብኝ። ትዳራችሁ ይባረክ። ሀዘን ከቤታችሁ ይጥፋ። አትክልቶች ማለት ህይወት ናቸው። እንደዚህ በደንብ ከተንከባከብናቸው በህይወት ቆዩና ለኛ መልሰው ህይወት ይሰጡናል። መምህር መታል እንዴ? መታል? አዎ መጥቻለሁ። እና ወተን ብናስተምር አይሻልም? ይሻላል። ይሻላል? ይሻላል እንጂ ግድ ነው። እታችን አቤት አንድ ጊዜ ወጣ ብለን እንመጣለን ህዝቡን እናስተምራለን እሺ ሰላም አይ እሺ ሰላም አይ እሺ አዎ ግን አባታችን ያቄ ምን ሄደ? እኛ መምራን ይያልን እሱ አልዳኝም ብሏል። አይዟችሁ ፍርድ ሳና ጓደል እናስማማችኋለን። ምንድነው ጉዳያችሁ? ምንድነው ያላስማማችሁ ነገር? ባሌ ሰራተኛችንን በሌላ አስተያየት ያያስቸገረኝ። እና እኔ እሷ ተጣሰል እሱ ደግሞ አይሆንም አለ። እኔ ደግሞ እሷ ከዛ ቤት ካልወጣች እኔ እዛ ቤት አልኖርም በቃ። እኔ በሌላ አስተያየት አላየዋትም። በቃ በጣም ስለምታሳዝነኝና ስለምንከባከባት ነው። ቆይ እሷ ብቻ ነች እንዴ ምታሳዝንክ? እዛ ቤት እኮ ብዙ ሰራተኞች አሉ። ይኸውላችሁ እኔ እሷ ከዛ ቤት ካልወጣች ወይ እኔ ልውጣ በቃ። አንተ ለምንድን ነው ምታሳዝነው? ታሪኩ ብዙ ነው። ልጅቷ ምንም ቤተሰብ የላትም። ምንም መሄጃም የላትም። ኦ እሱንማ አወራን እኮ። ልጅቷ ከቤት ስትወጣ የሶስት ወር ደሞዝ ማፈላለጊያ እንዲሆናት እንደምንሰጣት ተነጋገርን አይደል እንዴ? እኔ የምለው እስኪ እንደው አንድ ጥያቄ ልጠይቅ። እሺ። ከሚስት ሀዘንና ከሰራተኛ ሀዘን እንደው ይበልጡን የምታዝነው ለማን? እይ ምን አይነት ጥያቄ ነው? የሚስቴ ነው? የሚስት ሀዘን ካሳዘነ የሚስት ፊት ላይ የሚታየው የከፋ ሀዘን ነው። ስለዚህ ወይ የሚስትህን ወይ የሰራተኛን ሀዘን ማለት። በሚስቴ ሀዘንማ አልጨክን። ጎበዝ ጥሩ ዘይዳል። ከዚህ በኋላ ሚስትህን ለማስደሰት ነው። ከሚስት ሌላ አትይ። ደስታው ጊዜያዊ ነውና። ያልኩን ታረጋለህ? ተስማምታል? አደርጋለሁ። እሺ። እንደሱ ከሆነ በእነሱ ፊት ቃል ገባልኝ። አሁን ቃል መግባቱ ለምን አስፈልግ? ያስፈልጋል እንጂ በኋላ ቤቴ ጄ መጨቃጨቅ አልፈልግም። እኛ እግዚአብሔር አገልጋዮች ነን። እኛ መታከብ ሚስትን ምትወድ ከሆነስ ኪዚው ቃል ግባና ሚስትንም አስደስታ። እሺ። ያቺ ምስኪን መጠጋ ይላ ሳይተስ የሷን ችግር ካንተ በላይ ፈጣሪ ያውቃል። እሱ ያስተካክላል። አንተ ብቻ ሚስትን ለማስደሰት ነው። ምናልባት እንኳን አንተ ምንም ላታስብ ትችላለህ። ግን በምትውልላት ሁለታ እሷ ሌላ ነገር ልታስብ ትችላለህ። ስለዚህ የሚስተን ደስታ ምፈልክ ሆነ እኛንም ተታከብር ሆነ እስኪ እዚው ቃል ግባና ሚስተንም ማስደስታ። እሺ እንዳላችሁ በእናንተና በእግዚአብሔር ስም ቃል ገባለሁ። እግዚአብሔር ይክብር። እስቲ አረፋ
ምነው በዚህ ለሊት አንተስ ምን ያረከ ነው? አይ ሽንት ቤት ነው። ቀደም አይ ቀደም እሺ እሺ አሁን ጸሎት አድርሰናል። ወደ ከተማው ተነስተናል። እሺ እኔ ምለው በሌሊት የተነሳው በሰላም ነው? አዎ። አንተስ? አይ በሰላም ነው። ያው ነሶስና መኝታ ቤት ጋር ነው ያገኘው ብዬ ነው። ካሁን በኋላ ግን ልደብቅ አልፈልግም። በሶስናው ወበት በጣም ተማርኬያለሁ። ስለሷ ብቻ ነው የማስበው። የሚገርም ነው። እኔም እንደዚህ አይነት ስሜት እኮ ነው የሚሰማኝ። ሳያት ማርከኛለች። መቼም እኔና አንተ ባዘኑ በደስታው ማብረኝ ነበር ሰዎች ነን። ስለዚህ ሁለታችንም በዚህ ጉዳይ አንድ ላይ ነው መሆን ያለብን። እና ምንድነው ማድረግ ያለብን? ምን መሰለህ? ያቄ በአገሩ የተወደደና የተከበረ ሰው ነው። ስለዚህ ባዘኑ በደስታው ህዝቡ ጋር መገኘቱ አይቀርም። በዚህ ማን ብቻዋን አገኘናት ማለትም አይደል? አዎ ይሄ ጥሩ ሐሳብ ነው። እንደውም ከዚህ ቤት ቶሎ መውጣት አለብን። ማታ ግን ከባሏ ጋር ምኝታ ቤት ተኝታ ገብተ ምን ልሰራ ነበር? አይ ያው አይ ታርጌል መልስ ነው። ተጣለተ ምሽት ቆይም ነበር። ቶሎ ደርሼ ልምጣ ብዬ እኮ ነው። ዛሬ የታሰሩትን አልጠይቅም፣ የታመሙትን ብቻ ጠይቄ ቶሎ መለሳለሁ። እሺ እሺ። እግዚአብሔር ካንተ ጋር ነው። አንቺ ጋር ነው ነው ታመሙሽ። እንዴት አደረክ? ምን ነው በጠዋት ወዴት እየወጣህ ነው? ሁሌ በዚህ ቀን የታመሙ ሰዎችና እስረኞችን እየሄድኩ ጠይቃለሁ። ወደዛ ደረስ ብዬ ልምጣ ብዬ ነው። ጥሩ እንደው መትወጡበት ካለ ምግብ ቢጤ ሰዓት ቀምሱ እንዳትወጡ። ሰላም ነው። እሺ ማሚ ሰላም ነው። ሰላም ነው። ብሉ እንጂ ምን አነሳም ይጨም። አይ ሙሉ ነው። ምን ነው አንቺ አበይም? አሁን ከባለቤት ጋር በላ። እናንተ አበላ የሄደበት ይቆያል እንዴ? አዎ እሱ ከወጣ ቶሎም ተመልሶ ማያውቅም። ያገኘውን ሰው ሁሉ ሲያናገር ቤታቸው ሲጋበዝ ነው የሚውለው። አይ መብላ ብሎ እየበላቸው። እሺ እሺ እሺ። መታጠቢያ ክፍል እኮ ነው። በዚህ ጋር ነው እኮ ታዲያ መታጠቢያ? እኮ በዚህ እኮ ነው። እሺ በዚህኛው ጋር ነው። እሺ እሺ። በሰላም ነው? ምን ነው በደህና መጣ? ሰላም በሰላም ነው? ሰላም ሰላም ነው። መንገድ ላይ ሆኜ ትንሽ ጥሩ ስሜት አልተሰማኝም። ሰዎችንም ከማስጨንቃቸው ነገ እሄዳለሁ ብዬ ተመለስኩኝ። አመመ እንዴ? አይ ብዙም አይደለም ሰላም ነው።
ትንሽ ውስጥ እንጥሩ ስሜት ስላልተሰማኝ ደሞ መንገድ ላይ በጣም ካመመኝ ሰዎችን እንዳላስጨንቃቸው ብዬ ነው። አማሙ ወረታ ደና ደና በሰላም ነው ተመለስከው? ሰላም ውስጥ እንጥሩ ስሜት ስላልተሰማኝ ነው። ጉዴ ምን ሆነ ነው ምን ነካብኝ? እንዴ አታስቢ ይዛኛል ብዙም አይደለም አይዞሽ። ناش تمشي على الغالي عرفه بل نا تنساج ناش ناش سمع دل نجي دالو بلوان سلسي نجد دلاج شن موكرال سراتانيو هالو سراتانيو چو هالو بچوس اندات تجو نارقات هالن እንዴት አደራችሁ? ሰላም አደራችሁ? እግዚአብሔር ይመስገን እግዚአብሔር ይመስገን። ሚስቴ በጣም ጠንካራ ሴት ናት። ሌላ ትልቅ እርሻለ እሱንም ምትቆጣጠርልኝ እሷ ናት። በጣም ጠንካራ ሴት ናት። ያያናት በጣም ጎበዝ ነች ያያናት በደም። አሁን ትናንት ወደ ቀረውበት ቦታ ልሄድና አይ ጥሩ እንግዲህ እንደ ትላንትናው አመመኝ ብለ እንዳትመለስ ጠንካራ ነኝ። አይ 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 ትናንትናም ስለቀረው ትንሽ አዝነው ሊሆን ይችላል። አዎ በርታ በለው እንደምኝ ሸከን በለ። መልካም ነው። እሺ እንግዲህ ምንም መፍራት አያስፈልግም። ያሰብነውን አሳክተን ከዚህ ቤት ልቅ ማለት አለብን። እሺ ሰራተኞቹ ምንም አርጋቸው የት ይዱን ብለናል? እኔ እንጃ ብቻ እያቄም ሳይመለስ ያቀርነው ማሳካት አለብን። አትክልት በጣም ወዳል ደከመሽ አይደል? ለምን ገብተሽ አረፋት? ገላይን ልታጠብና ትንሽ አረፍራለሁ። ኑስኪ እሞዶ ሳሙና አልቆብኛል። ሂዱና ከዛው ከተለመደው ሱቅ ይዛችሁ ይሰጣችኋል። ታዲያ አብራችሁ ሂዱ መንገዱ ትንሽ ራቅ ስለሆነ ቶሎ ደርሳችሁ። እንደምን አደራችሁ? ዛሬ መስከን ወደዚህ سنመጣ ያቄብን መንገር ላይ አግኝተ ነው። በሁለታችን መሃል ያለ መስማማት አለና ዳኛን ብንለው ከኔ ተሻለ ሁለት መምህራን አሉላችሁ እነሱ ይዳኙአችሁ አሉ። ምን ዛሬ ትንሽ ድካም ላይ ነን ባይሆን ነገ ተመለሱ። እንዴ ያቄብ ቢሆን ግን አሞት እንኳን ቢሆን አይመልሰንም። ለምንድን ነው የምንመለሰው? ዛሬ አንዳኛችሁም ቶሎ ሂዱ። አው በዛ ላይ አይ ባለም ነው ባይሆን ነገ ተመለሱና አይ በቃ ሌላ ጊዜ እንመለሳ ወይም ደግሞ ያቄብን መንገድ ላይ ካገኘነው እዛው ዳኘን እንበለው። አው አው ይሻላል። አው ሂዱ ዳ
ምን አስደነገጣችሁኝ እኮ ምን ፈልጋችሁ ነው አንቺ እንዴ እኔ እዛው መጣን ነበር እንዴ ምን ነበር ቤት ውስጥ ማንም የለም ዘበኛውም ውጪ ነው ያለው ሰራተኞችንም ልከሻቸዋል እኔ እና እሱ በውበትሽ ተማርከናልና እንደርስብሽ ዘንድ እሺ በይን አይዞሽ አትፍሪ ሚስጥር ነው ይሄንን ማንም አናገርም እንቢ ካልሽ ግን ጎረምሳ ያስገብተሽ ያቂብ ላይ ስትወሰልች እንደነበረ ለያቂብ ይነግሯል እንዲመችሽ ብለሽ ደግሞ ልጆቹን እንደላክሻቸውም ተናግረና ጣላሽ እንዴ እናንተ እዚህ ያላችሁ ይሄ ነገር እንዴት አደርጋለሁ ማን ሳምናቸዋል? እኛም አይነበር ነው በረንዳ ላይ ነው ጎረምሳሽን ደግሞ ያስገባሽው በጓሮ በኩል ስለዚህ እሺ በይንና በሰላም ብትኖር ያሻለሽ ባሌ እናንተን ወዶ ባስጠጋ ይሄ ነው ክፍያው እግዚአብሔርንስ ምን አድርጓችሁ ነው ብታሳዝኑት አሁን ያለሽን ነገር ታረጋለሽ ወይስ አታረጊም ባደርገው በእግዚአብሔር ዘንድ የሞት ከሆነአለሁ ባላደርገው ደግሞ በእናንተ ኃጢአትና በእናንተ ወንጀል በሰውጅ ዘንድ የሞት ከሆነአለሁ እናም እባካችሁ እባካችሁን ተውኝ ለባሌና ለእግዚአብሔር ታምኜ ልኑር እባካችሁ እስቲ ዝም በይ እኛ ባንቺ ምክንያት ምንም ስራ መስራት አቅቶናል ጭንቅላታችንን ተቆጣጥረሽዋል እግዚአብሔርን ከመበደል በእናንተ ተንኮል በወድቅ ይሻለኛል ታችሁ ነው ምን ሳይታችሁ ነው የተወደደ የተከበረ ባል ይያላት የተዋረደ ስራ ሰሰራ ገኘ አቤት ማለት እንዴ ጎረምሳ ከጎረምሳ ጋር ተኝ ታገኘናት ያለ ጎረምሳው ታዲያ ጎረምሳውማ አሁንኛ ስንመጣ ዘሉ አመለጠ በዚህ ውሸታቸው ነው አትመራቸው እና እኛ የተከበሩ መምህራን እየዋሹ ነው ያልሽ ነው እኛ የያቄ ወለታ ቢይዘን ከጎረምሳ ጋር መተናነቃች አቤት አይ ምስኪን ያቄ አሁን ይወላችሁ አሁን ልታመልጥ ስለምትችል እሷን ከውስጥ ቆልፈንባት እንውጣ ልክ ነው መሰራችሁ ስራ ልታፈት ይችላል ስለዚህ ወተን እንቆልፍባት እንደዛ ይሻላል ረክሳለ ቱቱ እንግዲህ ያው አሁን አንተ መረጋጋት አለብህ መቼም አንተን የመሰለ ሰው ደግሞ መጎዳት የለበትም። ይሄን ማመን አልችልም። የኔ ሚስት እንደዚህ ልታደርጋት እኛ ማመን አቅቶናል። ስለዚህ ለፍርድ ቀርባ ሞት ይገባታል። ቆይ ምንድነው ያላችሁ ያላችሁ? አዎ እንዴ ሰው ሁሉ እኮ አይቷል። በዛ ላይ አንተ ሌላ ሰው ላይ የምትፈርደው ፍርድ፣ ሌላ ሰው ላይ የምትዳኘው ዳኝነት፣ እውነተኝነቱ የሚታወቀው እውነተኛውን ፍርድ ያው ሚስት ላይ ሰፈርድ ብቻ። ቆይ ግን እናንተ እዚህ ቤት ውስጥ ያላችሁ እንዴት ደፍራ ከውጪ ሰው ይዛለት መጣት? እኛማ ሀገር ሰላም ነው ብለን በረንዳ ላይ እየተጫወትን ነበር። በኋላም ከጓሮ ድምጽ ሰማን። ከዛም ተከታትለን ስንሄድ ሶስናና ጎረምሳው ዛፍ ስር ትንሽ ሲንሾካሾኩ ቆዩና በኋላም ስንከታተላቸው አንድ ላይ ሆነው ወደ መኝታ ቤት ገቡ። አዎ መቼም ፈጣሪ ያንተኔ ዋነት አይቶ ነው እኛን ከዛ ድረስ እዚህ ያመጣ። አንተ ስለዚህ ልትበሳጭ አይገባም። እንደውም ፈጣሪን ነው ማመስገን አለብን። ገባ? በተከበርክበት ሀገር ነው ያዋረደኝ። ወዴ ለማንኛውም አሁን ትንሽ አሞኛል። ገብቼ ትንሽ ልተኛ ረፍተና። አዎ ግን በፍጹም እሷ መኝታ ቤት እንዳትገባ። ያቄ ታረክሳለች። አዎ አስገብተን ቆልፈንባታል እኮ ቆልፈንባታል። አንቺ የኔ ህይወት፣ አንቺ የኔ ሁሉ ነገር። እኔ አብሬሽ ካልሆንኩ ምግብ እንኳን ማይበላልሽ፣ እኔን ካላየሽኝ እንቅልፍ እንኳን ማይወስድሽ። እውነት ከኔ ሌላ ሰው አስፈልገሽ?
በቃ ዝምታ ነው መልስሽ? በቃ ይሄ ነው መልስሽ? سو بليل بزمن عملاكي متعود دهاود انقوان سو سفلق سو بليل بزمن نجا فردن مكامتا بيت سابو انتو عنم مستو هلو مصوبت سبا سبا بات فرد ساتع لاتو ترشح በፊቴ እንባዬ ይወርዳል እንኳን ሰው ጥላዬ ሸሽቶኛል ቀኖቹ ከፍተውብኝ ሳለ ህይወቴ መንፈሴ እንደዛለ ሁሉን ፊቷን የተሸፋፈነችበትን ጨርቅ አውልቁት ፊቷን በደንብ ማየት አለበት እንግዲህ ዛሬ ተሰበሰብነው የወንድማችን ያቄብ ሶስና ስትወሰልት በማግኔታችን ፍርዷልን ሰጣት እኔ እግዚአብሔር ምስክሬ ነው ይሄን ነገር አላደረኩ እግዚአብሔር ባንቺ ስም መጠራት የለበትም አሳዝነሽዋል እና እኛ መምራን እዩዋሻችሁ ነው ያልሽ ነው አዎ ያላችሁኝን ስላላደረኩ ነው የምትሆነጁኝ አያያችሁ አይደል ሌላ ኃጢያት ሌላ በደል እኛ ግን ያየነውንና የሰማነውን አንድም ሳናስቀር እንናገራለን በመጀመሪያ ከሰራተኞቹ ጋር አትክልቱን ሲኮተኩቱ ነበር ከዛም የጎረምሳው መምጫ ሰዓት ሲደርስ ሰራተኞቹን እቃ እንዲገዙ ወደ ውጭ ላከቻቸው የገለይ ሳሙና ስላለቀብኝ እንዲገዙልኝ ልከቻቸው ነው በመጀመሪያ ሳሙናው አላለቀ በዛ ላይ ያለውትሯ እነዚህን ለልጆች አንድ ላይ ነው ላከቻቸው እኛን መኝታ ቤት ይገባሉ ብላ ስላላሰበች መጀመሪያ ጎረምሳውን በጓሮ በኩል አስገባችና ዛፍ ስር ትንሽ ካወሩ በኋላ ወደ መኝታ ቤት ገብተው ነው ሲሰሩ አገኘናቸው ልክ ነው ያው እኛ ደሞ ለመያዝ አስበን ነበር ያው ትንሽ ጉልበቱ ከኛ ፈርጠም ያለ ነው ማንነቱን እንድትነግረን ብንጠይቃትም ልትነግረን አልቻለች እውነት ነው እኛንም ቢሆን ከዚህ በፊት አንድ ላይ ልካውን አጣቀም ይፈራጭባት ማምን ስለዚህ እያቄብ በሰጠህን ስልጣን መሰረት ጥፋተኛ ሆና ያገኘናትን ሶስናን ትሞት ዘንድ ወደ ጫካ ወስደን እንጣላት ትክክለኛ ፍርድ ትክክለኛ ፍርድ ማመንዘር ህጋችን ተግባራዊ መሆን አለበት አዎ ለዘላለም ጸንተምት ነው የተደበቀውን መታቅ ፈጣሪ ሆይ እነዚህ መመረን ባስተት እንደሆነ ጀልብኛ አንተ ታውቃለህ ያለ ጥፋቴ ያለ ኃጢአቴ መሞት ይገባኛልን አይ በቃ ካሁን በኋላ ምንም አይነት ንግግር የለም እንግዲህ ስትወሰልት አግኝተናታል ፍርዱን ጫካ ወስዳችሁ ስጧል ተነስ ይዛችሁ አግግረ ያስበል ተነስ እንዴ ዛቱታ ተነስ ቅጣቷ ማግኘታል አዎ እባክህ በቤቱና በቃሉ እንዳደገች ታውቃለህ ልጅ ይሄንን አታድርጉ አድርጓለች ብለህ ካመንክ እኮ ከኔ ከናቷ ቤት ለሴት ልጅ ትዳሯን ፈታ ቤተሰቦቿ ቤት ከሄደች ዳግም ሞት የሞት ሞት ነው እባክህ ትንሽ በቃ ትንሽ ሳይ
ሲደረግ ካለ ምክንያት አይወራ ወሬ ያላልኩና አው የጃን ማማ ይፈልጋል አብሰራ ማን ምንድነው ከየት ነው የመጣ ዳንኤል ባላለሁ ዛዲያ እዚህ ምን ትሰራለህ ዱርዮችን ሲሸሽ ድንገት ገባው ይቅርታ እኔ እግዚአብሔርን ማገለግል እግዚአብሔር አገልጋይ ነኝ እሺ እኛ ምን እንርዳ ታዲያ አንተ እም በውበቷ ፈዘዘን ወዴት ነው የምትወስዷት ባሏ ያቄብ ላይ ስትወሰልት በማግኔታችን ወደ ጫካ ልንጥላት ነው እኔ ከዚህ ሴት ደም ንጹህ ነኝ እየተናገርከ ያለው ምንድነው አላዋቂዎች የምትሆኑ እናንተ እግዚአብሔር ልጆች ነገሩን ሳታጠኑ ሳታረጋግጡ እንዴት እግዚአብሔር ልጅ ላይ እንዲህ አይነት ፍርድ ትፈርዳላችሁ ማንንም ባሰት አልፈረደ አንተንም መስማት አይጠበቅም አይደል እኮ ነው መምህራኖች ይከብራ እነዚህ መምህራን ባሰት አጣልተዋታልና ወደ ቤቷ ተመለስ አንተ በቦታ አልነበርክ ሰው እንዴት እርግጠኛ ሆነ ታወራለህ እኛ ነን እግዚአብሔር ሰዎች ዋሽታችኋል ስላልክ አንተም ሞት ይገባ አይደልም አንድ ላይ ሰዷቸው ይወመር እኔ እግዚአብሔር የገለጠልኝን እናገራለሁ የእግዚአብሔርን ስም ከጠራህማ ያለ ምክንያት እዚህ ቤት ድረስ አልመጣህ በል የምታቀውን ነገር ሁሉንም ንገረን ምን ይያልክ ነው ያቄ የተፈጠረውን ሁሉ አስረዳን ፍርዳ ተጓድል የምታወሩት እነት ከሆነ ምን አስፈራችሁ ግዚያችንን ይያቃጣልክ ነው እቺን ግዜ ለግዜ ባለቤት ለፈጣሪ እንተዋት አኔ ፈቅጄልሃለሁ ያሰብከውን የፈለከውን ተናገር ያቄ እኛን ቤት አስገብተ ፍቅርን መግበን በስተመጨረሻ እንደዚህ ሶፊ ላይ ለታዋረደ ነው እንዴ ባሌ ሰውን ያከብራል እንጂ አይነቀም ሰውን ይወዳል እንጂ አይጠላም አንቺ እንድታወሪ አልተፈቀደልሽም በባሏ ላይ ስትወሰልት አግኝተናታል ብላችኋል ከልጁ ጋር በመጀመሪያ ያገኛችኋት የት ነው ዛፍስር ሁለቱንም ለየብቻ እንዳዋራቸው ይፈቀደልኝ ተፈቅዶልሃል እኛ የተከበርና በእግዚአብሔር የተወደድን ሰዎች ነን እኛ ላይ እንደዚህ ልታረጋ ይገባል አንደኛውን ይዘው ይግባ እሺ ጌታ ና እሺ እግዚአብሔርን ቃል የምታውቅ አንተ ስለምን አይነህ ተጋረደ በመጀመሪያ ዛፍስር ስትወሰልት አግኝተናታል ብላችኋል በምን አይነት ዛፍስርስ ነው ያገኛችኋት የኮክ ዛፍስር ነው ተቀምጠይ ነበረው እሺ የልጁን መልክና አቋም ልትነግረኝ ትችላለህ ቀላ ብሎ አጠር ያለ ትንሽ ፈርጠምጠም ያለ ሰው ነው ለዛ ነው እኛ ማያዝ ያቃተ እሺ ሌላኛው ነው እሺ ከልጅነትህ ጀምሮ እግዚአብሔርን ስታገለግል የነበርክ ሰው ህግና እውነትን እንዳታስብ ምን ጋረደ? እሺ በመጀመሪያ የት ነበር ያገኛችኋቸው? ሁለቱንም ያገኘናቸው በሮማን ዛፍ ስር ነው። እሺ የልጁን መልክና አቋም ልትነግረኝ ትችላለህ? ጠየም ያለ ረዘም ያለና ገዘፍ ያለ ስለነበረ ነው ያለያዝናቸው። ሐሰትን ተናገርክ። የደምህ ፍዳ በራስህ ነው። ቅጣትን ትቀጣ ዘንድ የእግዚአብሔር መልአክ ነው ተላከ። እኔ እውነት ነው የተናገርኩት። እውነት ነው የተናገርኩት። አንደኛውንም ይዛችሁ። ና ይሄው አንደኛ የሰራይታ አምላክ እግዚአብሔር የሌለ መስሏችሁ ነው ያሻችሁት? ሷስ የምታምሉ አምላክ አዳናት። የእናንተ መጨረሻ ያስፈራኛል። እግዚአብሔር መልአክ ሊቀጣችሁ ተልኳልና እንግዲህ ላታመልጡ ሽሹ። ያመንሽለት ያመለክሽ ህጉን የጠበቅሽለት አምላክ አድኖሻል። ልጅ ያመልሽው አምላክ አሳልፎ አልሰጠሽ። ይማጣሽ መስሎኝ ፈርቼ ነበር። ክብር ተመስገን ተመስገን ክብር ተመስገን ተመስገን አንተ ነህ።
የማፈቅርሽም የማከብርሽም ሚስቴን አስቀየምኩ። ካንቺ ልቅ እንግዶቹን አመኚ አንቺን አስከፋውኝ። ይቅርታ ታደርጊልኝ ዘንድ ከልብ ለምንሻለሁ። እኔ እኮ ሚስት ነኝ፣ ከማንም በላይ በደንብ አውቀሃለሁ። ለአቅለውን ስትል አይደለም ሚስትን ራስን ለፍርድ ታቆማለህ። እኔ በየትኛው መልኩ አንተን አልወቅስም። ጸጸቱ እኮ ሊገለኝ ነው። ይልቁንስ ከዚህ በኋላ ይቅርታ ከጠየከኝ ነው የምከፍል። አንቺን የመሰለ ሚስት ስለሰጠኝ አምላኬን ሁልጊዜም አመሰግነዋለሁ። እግዚአብሔር ሕግና ስርዓት ጠብቀ ስትኖር የሚመጡ መከራዎች በሙሉ ፈተና ናቸው። ይህም ፈተና ደግሞ አልፈነዋል። ቢሆንም ቤተሰቦችሽ ፊትና ሰዎች ፊት አዋረዱሽ። እግዚአብሔርን ለማስደሰት ስል በማንም ፊት አፍሬ ብቆም አይከፋኝም። እውነትሽ ነው። በመጨረሻው ጊዜ በሰራነው ኃጢአት አፍርና አምላካችን ፊት ከምንቆም ሰዎች ፊት መቆም ይሻላል። እሱ ፊት ስንቆም ከማፈር እግዚአብሔር ሰው ክብር ተመስገን ተመስገን አንተንና ተስፋችን። እሺ ወገኖቻችን፣ እንግዲህ ከእናታችን ከቅድስት ውስና የምንማሩ ታሪክ ቢኖር በተለይ ደግሞ እህቶቻችን በዚህ ዘመን የከፋ በብርም በጥቅምም በሐሰተኛ ነገርም ያታለሉ ብዙ ነገር ለማድረግ የሚያስቡ መጥፎ መንፈስ የተጸናወታቸው ወገኖች አሉና በእነሱ እንዳትሰናከሉ ይበልጥ ይሄ ታሪክ ይረዳቸዋል። እናታችን ቅድስት ውስና በእግዚአብሔር ቃልና በእግዚአብሔር ፍቅር ታምና ይህንን ነገር ላለማድረግ ባሏን አክብራ ሁሉ ነገር አክብራ እስከ ሞት ደረጃ ለመድረስ ራሷን አሳልፈ የሰጠች እናታችን ነች። በይበልጥ እህቶቻችን ማንኛውም ወገን ቢሆን ከዚህ ይማራልና በድጋሚ እናታችን ቅድስት ውስና ረድኤት በረከት ይደርብን። አመሰግ ማርያም በእዝና ፈቅረ ونأحبكِ اسم ولدك لنا مبلغ صدق زبأ ማርያም ማርያም ብዬ ስምሽን ልጥራው አይ ሰለቼን ከቶ ብደጋግመው አሁንም ጠራሁሽ አላስችልም ይለኝ አውቀዋለሁ ስምሽን እናቴ ስትወልደኝ አውቀዋለሁ ስምሽን እናቴ ስትወልደኝ። እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር ዛሬን ባዜን ለጊዜ ብቸገር አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር አሳዳጅ ቢያይል ጉልበቱ ቢጸና ተግዳሮቱ በስ
ተነስቶ ወደ ነቢያ ቀና የከበረው ድንጋይ አለ በወንጭፌ እቋቋመዋለው እርሱን ተደግፌ አለ ለኔ የተሻለ ነገር አለ ለኔ የተሻለ ነገር ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር ገድሉ ታምራቱ እጅግ ብዙ ነው ጣውትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ገድሉ ታምራቱ እጅግ ብዙ ነው ጣውትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ቢያዩት ባለ ስድስት ክንፉ ተክልዬኝ አባት እሱስ አንበሳ ነው ትናገር ደብራስቦ ሌጊዮን ሲዋረድ እፍረት ተከናንቦ ገድሉ ታምራቱ እጅግ ብዙ ነው ጣውትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ማርያም ፊደል የሁሉም መማሪያ ማርያም ፊደል የሁሉም መማሪያ በንጽህና በንጽህና ትጽፋለችና በንጽህና በንጽህና ትጽፋለችና በንጽህና በንጽህና ትጽፋለችና በንጽህና በንጽህና ትጽፋለችና አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ክንፉ ተለላ ክንፉ ተለላ ክንፉ ተለላ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ Thank you.
ሙሴ የሰጠውን ሕግ በእድሜሽ ዘመን ሁሉ መጠበቅ አለብሽ። እግዚአብሔር ለሙሴ ሲሰጠው ሰው ሁሉ እንዲያከብረው ነው። እሺ፣ እንደ እግዚአብሔር ፍቃድ ሳከብር እኖራለሁ። ከትእዛዞቹ አንዱ እናትና አባትሽን አክብሪ ነው። ሌላኛው ደግሞ አዘምቱ ነው። በእድሜ ዘመን ስትሆን ከአንድ ሰው ውጭ ማንም ሊነካሽ አይገባም። ታማኝ የኔ ልጅ። እንደ ስራሽ እግዚአብሔር ይከፍልሻል። እሺ አባቴ። የኔ ልጅ በህይወት ስትኖሪ እግዚአብሔርን ለማስደሰት ኖሪ። የእግዚአብሔር ደስታ ከሰው ደስታ ይበልጣልና። ሰው ልጅ ዛሬ ብታስደስችው ነገ ይረሳዋል። እግዚአብሔር ግን እንደዛ አይደለም። እሱን ለማስደሰት ህጉን ማክበር ብቻ ነው። እንደተለመደው እንዲዘጋጁ ነግራቸዋለሁ። ያንተን ፍርድ ፈልጎ የመጣ ሁሉ ተደስቶ ይሄዳል። ያው ያከባቢው ከበርቴ ስለሆንኩና ፍርድን ስለማላጓድል ሁሉም ሰዎች ያከብሩኛል። ያው ደሞ አንቺን የመሰለች ሚስት ደሞ ከጎኔ ስላለሽ ነውና እግዚአብሔርን ደሞ አንቺን የሰጠኝን ፈጣሪን አመሰግነዋለሁ። እኔም አንተን የመሰለ የተከበረ ባል አድርጎ ስለሰጠኝ ለይ ነው ማመሰግነው። የታየ ዳኝነት የሚሹ ሰዎች መጥተዋልና አላስገባቸው። ሳንዘጋጅ ወጡ እንዴ? አረ ሁሉም ነገር ተዘጋጅቷል እኮ። ምንም ነገር ነገር የለም። በቃ አስገባቸው። እሺ ጌታዬ። ኑ አንተኛው በሄ በግራ አንተኛው ና በሄ በቀኝ። ይኸው ጌታዬ እነሱ ናቸው። እንዴት ናችሁ ወዳጆች? እግዚአብሔር ይመስገን። እግዚአብሔር ይመስገን። አንተማ አመስግን። ምን አለብህ ብሬን አልሰጥም ብለህ እንደዚህማ ማለት የለብህ። የተጣላችሁበት ምክንያት ምን እንደሆነ ገባኝ። ገንዘብ ተበድሮ አልከፍልም ያለ ሰው አለ እንዴ? አዎ እነት ነው። ብጠይቀው ባስጠይቀው አልሰጥም አለኝ። በችግሩ ጊዜ እኔ ነበርኩ የደረስኩለት። እሺ አሁን ወደ ጉዳዩ ከመግባታችን በፊት ምግብ ነገር አፋችሁ ላይ ጣል አድርጉ። አረፍ በሉ። እኔ መፍትሄ ካላገኘው እህልም አይዋጥልኝም። አረ እኔም አይወርድልኝ። እሺ አሁን አንተ ብር ተበድረው ነበር እንዴ? አዎ ጌታዬ። በእርግጥ በችግሬ ጊዜ ደርሶልኛል። ግን እኔ ሲቸግረኝ ብሩን መስጠት አቃተው። እና መበደርህን ካመንክ ለምን አትመልስም? እርግጥ ነው ተበድሬያለሁ ጌታዬ። ግን የተበደርኩት ብር ትንሽ ችግሬን አቃለለልኝ እንጂ ሙሉ በሙሉ አልሸፈነልኝም። ደሞም ቢኖረኝ ከመስጠት ወደ ኋላ አልልም ጌታዬ። እንኳን ለሱ ምሰጠው ይቅርና ልጆቼን እንኳን እማበላው እማቀምሰው እንኳን የለም እንጂ ቢኖረኝ ከመስጠት ወደ ኋላ አልልም። የተናገረው ነገር እውነት ነው። አዎ በእርግጥ ችግር ላይ ነው። ግን እኔም ተቸገርኩ። የገንዘቡ መጠን ስንት ነው? 5000 ብር። የሁለታችሁም ችግር ከባድ እንደሆነ ተረዳው። እኔን ሳይሆን ፈጣሪን በመፍራት እንደማትዋሹኝ ገምታለሁ። ስለዚህ ለሁለታችሁም 5000 ብሩን እኔ ሰጣችኋለሁ። የተበደርከውም ሰው ነገሮቹ ሲስተካከሉልክ የተበደርከውን ብር ለመመለስ ቃል ግባ። በርሶና በእግዚአብሔር ፊት ቃል ገባለሁ። እሺ አሁን አረፍ አረፍ በሉና የሆነች ምግብ ነገር አፋችን ላይ እናስቀምጥ። አረፍ በሉ ቁጭ በሉ። Oh, my God.
እንዴት ዋልከ የኔ ወንድም? እግዚአብሔር ይመስገን። እንደው እዚያ አካባቢን አንድ ነገር እንደው ብናስቸግር? አዎ እዚያ አካባቢ ነኝ። እንደው እግዚአብሔር የመረጠን የሱ አገልጋዮች ነን። ለአገልግሎት መተን ማረፊያ አጣን። እግዚአብሔር ዋጋን ይክፈልን። ነው እኔ ጋር እንኳን የለም፣ አንድ ባለጸጋ አለ። እሱ ጋር ሄዳችሁ ብትጠይቁ እሱ ያስጠጋችኋል። በየት በኩል ነው? በዚህ በኩል። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እናንተ እግዚአብሔር አገልጋዮች እንደው ምን እኔ ነኝ እድለኛው በቤት ይድረስ መጣችሁ በማረፋችሁ? አይ እንዳንተ ቅዱስ ሰው እናገኛለን ብለን አላሰብንም ነበር። እንደው ከየት ሀገር ነው የመጣችሁት? እኛ ሀገር የለንም፣ እየዞርም አገልግል ነው። ማረፊያ አገኘንም አላገኘንም አያሳስበን። እናንተ ነኝ መሰለ እግዚአብሔር አገልጋዮቹማ ማደሪያ ተኩ መንገላታት የማይለበትም። እዚሁ እኔ ጋር ሆናችሁ ፍርድ በመስጠትም እየረዳችሁኝና ህብረተሰቡንም ወደ እግዚአብሔር የበለጠ እንዲጠጋ በማድረግ እንድታግዙኝ ጠይቃችኋለሁ። አይ መንገላታቱን ቢሆን እኮ ያው ለኛ በረከት ነው። ይገባኛል። እንደው የተወሰነ ጊዜም ቢሆን እዚሁ ከኔ ጋር አብራችሁኝ ሆናችሁ በረከታችሁም እንዲያድርብኝ ህዝቡንም እንድታስተምሩት ነው የምጠይቃችሁ። እንዳልክ ማስቸገር እንዳይሆንብን እንጂ ችግር እግዚአብሔር የሰጠኝ ሚስቴ ናት። ሰላምሽ ይብዛ። ሰላም እግዚአብሔር ከእናንተ ጋር ይሁን፣ በረከታችሁ ይደርብኝ። ትዳራችሁ ይባረክ፣ ሀዘን ከቤታችሁ ይጥፋ። አትክልቶች ማለት ህይወት ናቸው። እንደዚህ በደንብ ከተንከባከብናቸው በህይወት ይቆዩና ለኛ መልሰው ህይወት ይሰጡናል። መምህር መታል እንዴ? መታል? አዎ መጥቻለሁ። እና ወተን ብናስተምር አይሻልም? ይሻላል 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 እንጂ ግድ ነው። እህታችን። አቤት። አንድ ጊዜ ወጣ ብለን እንመጣለን፣ ህዝቡን እናስተምር። እሺ። ሰላማዊ። እሺ። ሰላማዊ። እሺ። አዎ ግን አባታችን ኢያቄም የት ሄደ? እኛ መምህራን እያለን እሱ አልዳኝም ብሏል። አይዟችሁ ፍርድ ሳናጓድል እናስማማችኋለን። ምንድነው ጉዳያችሁ? ምንድነው ያላስማማችሁ ነገር? ባሌ ሰራተኛችንን በሌላ አስተያየት እያየ አስቸገረኝ እና እኔ እሷ ትውጣ ስል እሱ ደግሞ አይሆንም አለ። እኔ ደግሞ እሷ ከዛ ቤት ካልወጣች እኔ እዛ ቤት አልኖርም። በቃ እኔ በሌላ አስተያየት አላየኋትም። በቃ በጣም ስለምታሳዝነኝና ስለምንከባከባት ነው። ቆይ እሷ ብቻ ነች እንዴ የምታሳዝንክ? እዛ ቤት እኮ ብዙ ሰራተኞች አሉ። ይኸውላችሁ እኔ እሷ ከዛ ቤት ካልወጣች ወይ እኔ ልውጣ። በቃ አንተ ለምንድን ነው የምታሳዝን? ታሪኩ ብዙ ነው። ልጅቷ ምንም ቤተሰብ የላትም፣ ምንም መሄጃም የላትም። እሱንማ አወራን እኮ። ልጅቷ ከቤት ስትወጣ የሶስት ወር ደሞዝ ማፈላለጊያ እንዲሆናት እንደምንሰጣት ተነጋገርን አይደል እንዴ? እኔ የምለው እስኪ እንደው አንድ ጥያቄ ልጠይቅ። እሺ። ከሚስት ሀዘንና ከሰራተኛ ሀዘን እንደው ይበልጡኑ የምታዝነው ለማን? ይሄ ምን አይነት ጥያቄ ነው? የሚስቴን ነዋ። የሚስት ሀዘን ካሳዘነ የሚስት ፊት ላይ የሚታየው የከፋ ሀዘን ነው። ስለዚህ ወይ የሚስትህን ወይ የሰራተኛን ሀዘን ማለት። በሚስቴ ሀዘንማ አልጨክንም። ጎበዝ፣ ጥሩ ዘይዳል። ከዚህ በኋላ ሚስትህን ለማስደሰት ነው፣ ከሚስት ሌላ አትይ። ደስታው ጊዜያዊ ነውና ያልኩን ታረጋለህ። ተስማምታል? አደርጋለሁ። እሺ፣ እንደሱ ከሆነ በእነሱ ፊት ቃል ገባልኝ። አሁን ቃል መግባቱ ለምን አስፈልግ? ያስፈልጋል እንጂ በኋላ ቤት ሄጄ መጨቃጨቅ አልፈልግም። እኛ የእግዚአብሔር አገልጋዮች ነን፣ እኛ የምታከብር። ሚስትን የምትወድ ከሆነ እስኪ እዚሁ ቃል ግባና ሚስትንም አስደስታል። እሺ። ያቺ ምስኪን መጠጊያ የሌላ ሴትስ? የእሷን ችግር ከአንተ በላይ ፈጣሪ ያውቃል፣ እሱ ያስተካክላል።
أنت بتشان مستل لما سدست نور. من ألبا تو كوانت من ملاط تسبت شلالك. جن بمت طول لا طول تا. السؤال اللي أنا قال لي تسبت شلالك. سلزي يا مستن دستام فلك كونه. إني أنا متأكبر كونه. أسكيزي وقالك بعنا مستن ما سدست. إيش؟ دارا شو؟ بن نامت النبغ زابيرسن. قالك بعنا. زيارة برد. زيارة برد. من نو بزيو بلد انت سمري ياركن اي شنت بيت لي أنا أقول لك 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 أنا
በሶስና ወበት በጣም ተማርከያለሁ። ስለሷ ብቻ ነው ማስበው። የሚከረም ነው። እኔም እንደዚህ አይነት ስሜት እኮ ነው የሚሰማኝ። ሳያት ማርከኛለች። መቼም እኔና አንተ ባዘኑ በደስታው ማብረኝ ነበር ሰዎች ነን። ስለዚህ ሁለታችንም በዚህ ጉዳይ አንድ ላይ መሆን ያለብን እና ምንድነው ማድረግ ያለብን? ምን መሰለህ? እያቄም በአገሩ የተወደደና የተከበረ ሰው ነው። ስለዚህ ባዘኑ በደስታው ህዝቡ ጋር መገኘቱ አይቀርም። በዚህ ማል ብቻዋን አገኘናት ማለትም አይደል? አዎ ይሄ ጥሩ ሐሳብ ነው። እንደውም ከዚህ ቤት ቶሎ መውጣት አለብን። ማታ ግን ከባሏ ጋር ምኝታ ቤት ተኝታ ገብተ ምን ልሰራ ነበር? አይ ያው አይ ታርጌል መልስ ነው። ለምን በጠዋት ትወጣለህ? ትንሽ አትቆይም ነበር? ቶሎ ደርሼ ልምጣ ብዬ እኮ ነው። ዛሬ የታሰሩትን አልጠይቅም፣ የታመሙትን ብቻ ጠይቄ ቶሎ መለሳለሁ። እሺ እሺ። እግዚአብሔር ከአንተ ጋር ነው። አንቺ ጋር ነው ይሆን ይታመምሽ። እንዴት አደራችሁ? ምን ነው በጠዋት ወዴት እየወጣህ ነው? ሁሌ በዚህ ቀን የታመሙ ሰዎችና እስረኞችን እየሄድኩ ጠይቃለሁ። ወደዛ ደረስ ብዬ ልምጣ ብዬ ነው። ጥሩ ጥሩ። እንደው የምትወጡበት ካለ ምግብ ቢጤ ሳትቀምሱ እንዳትወጡ። ሰላሙ እሺ። አሜን። ሰላሙ ነው። ሰላሙ ነው። ቻበይም አሁን ከባለቤቴ ጋር በላ። እናንተ ብሉ። የሄደበት ይቆያል እንዴ? አዎ እሱ ከወጣ ቶሎም ተመልሶ ማያውቅም። ያገኘውን ሰው ሁሉ ሲያናገር ቤታቸው ሲጋበዝ ነው የሚውለው። አይ አይ ብሉ እየበላችሁ። እሺ እሺ እሺ። መታጠቢያ ክፍል እኮ ነው። በዚህ ጋር ነው እኮ ታዲያ መታጠቢያ? እኮ በዚህ እኮ ነው። በዚህኛው ጋር ነው። እሺ እሺ። መንገድ ላይ ሆኜ ትንሽ ጥሩ ስሜት አልተሰማኝም። ሰዎችንም ከማስጨንቃቸው ነገ እሄዳለሁ ብዬ ተመለስኩኝ። አመመ እንዴ? አይ ብዙም አይደለም ብዙም አይደለም፣ ሰላም ነው። ትንሽ ውስጤን ጥሩ ስሜት ስላልተሰማኝ ደግሞ መንገድ ላይ በጣም ካመመኝ ሰዎችን እንዳላስጨንቃቸው ብዬ ነው። አመሙ በረታ። ደህና ምን ነው? በሰላም ነው የተመለስከው? ሰላም ነው። ውስጤን ጥሩ ስሜት ስላልተሰማኝ ነው። ጉዴ ምን ሆነ ነው? ምን ነካብኝ? አንዴ አታስቢ፣ እዛ ነው ያለ። ብዙም አይደለም። አይዞሽ። እና እሺ፣ ትንሽ አልጋ ላይ አረፍ በል እና ተነሳጅ። እሺ እሺ። ሰማ አይደል? ነገ እሄዳለሁ ብሏል። ስለዚህ ነገ እድላችን እንሞክራለን። ሰራተኛው አሉ፣ ሰራተኞቹ አሉ። ብጮስ እንዳትጮህ እናረጋታለን። Thank you.
እንዴት አደራችሁ? ሰላም አደራችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሚስቴ በጣም ጠንካራ ሴት ናት። ሌላ ትልቅ እርሻ አለ። እሱንም ምትቆጣጠርልኝ እሷ ናት። በጣም ጠንካራ ሴት ናት። ያያናት? በጣም ጎበዝ ነች። ያያናት በደንብ። አሁን ትናንት ወደ ቀረውበት ቦታ ልሄድ ነው። አይ ጥሩ። እንግዲህ እንደ ትላንትናው አመመኝ ብለ እንዳትመለስ ጠንከር በል። አይ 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 ትናንትናም ስለቀረው ትንሽ አዝነው ሊሆን ይችላል። አዎ በርታ በል ወንድሜ፣ ጨከን በል። መልካም ነው። እሺ እንግዲህ ምንም መፍራት አያስፈልግም። ያሰብነውን አሳክተን ከዚህ ቤት ውልቅ ማለት አለብን። እሺ ሰራተኞቹ ምንም አርጋቸው የት ይዱን ብላቸው? እኔ እንጃ ብቻ እያቄም ሳይመለስ ያቀርነው ማሳካት አለብን። አትክልት በጣም ወዳል። ደከመሽ አይደል? ለምን ገብተሽ አረፋት? ገላይን ልታጠብና ትንሽ አረፍራለሁ። ኑስኪ እሞዶ ሳሙና አልቆብኛል። ሂዱና ከዛው ከተለመደው ሱቅ ይዛችሁ ነው ይሰጣችኋል። ታዲያ አብራችሁ ሂዱ፣ መንገዱ ትንሽ ራቅ ስለሆነ ቶሎ ደርሳችሁ። እንደምን አደራችሁ? ዛሬ ይመስገን። ወደዚህ ስንመጣ ኢያቄብን መንገድ ላይ አግኝተ ነው። በሁለታችን መሃል ያለ መስማማት አለና ዳኘን ብንለው ከኔ የተሻለ ሁለት መምህራን አሉላችሁ፣ እነሱ ይዳኙአችሁ አሉ። ምን ዛሬ ትንሽ ድካም ላይ ነን፣ ባይሆን ነገ ተመለሱ። እንዴ ኢያቄብ ቢሆን ግን አሞት እንኳን ቢሆን አይመልሰንም። ለምንድን ነው የምንመለሰው? ዛሬ አንዳኛችሁም ቶሎ ሄዱ። አዎ በዛ ላይ አይ በዓልም ነው፣ ባይሆን ነገ ተመለሱና። አይ በቃ ሌላ ጊዜ እንመለሳ፣ ወይም ደግሞ ኢያቄብን መንገድ ላይ ካገኘ ነው እዛው ዳኘን እንበለው። አዎ አዎ ይሻላል። አዎ ሂዱ። አንቺን እንዴ? እኔ እዛው መጣን ነበር። እንዴ ምን ነበር? ቤት ውስጥ ማንም የለም፣ ዘበኛውም ውጪ ነው ያለው። ሰራተኞችሽንም ልከሻቸዋል። እኔ እና እሱ በውበትሽ ተማርከናል እና እንደርስብሽ ዘንድ እሺ በይን። አይዞሽ አትፍሪ፣ ሚስጥር ነው፣ ይህንን ማንም አንናገርም። እምቢ ካልሽ ግን ጎረምሳ ያስገብተሽ ኢያቄብ ላይ ስትወሰልች እንደነበረ ለኢያቄብ እንነግረዋለን። እንዲመችሽ ብለሽ ደግሞ ልጆቹን እንደላክሻቸውም ተናግረን እናጣላሽ። እናንተ እዚህ ያላችሁ ነገር እንዴት አደርጋለሁ?
ማን ሳምናቸዋል? እኛም አይነበር ነው በረንዳ ላይ ነው። ጎረም ሳሽን ደግሞ ያስገባሽው በጓሮ በጓሮ በኩል። ስለዚህ እሺ በይንና በሰላም ብትኖር ያሻልሽ። ባሌ እናንተን ወዶ ባስጠጋ ይሄ ነው ክፍያው? እግዚአብሔርንስ ምን አድርጓችሁ ነው ተታዛዝኑት? አሁን ያለሽን ነገር ታረጋለሽ ወይስ አታረጊም? ባደርገው በእግዚአብሔር ዘንድ የሞት ከሆነላው ባላደርገው ደግሞ በእናንተ ኃጢያትና በእናንተ ወንጀል በሰውጅ ዘንድ የሞት ከሆነላው እናም እባካችሁን ተውኝ። ለባሌና ለእግዚአብሔር ታምኜ ልኑር እባካችሁ። እስቲ ዝም በይ። እኛ ባንቺ ምክንያት ምንም ስራ መስራት አቅቶናል። ጭንቅላታችንን ተቆጣጥረሽዋል። እግዚአብሔርን ከመመድል በእናንተ ተንኮል በወድቅ ይሻለኛል። ምን ሳይታችሁ ነው? የተወደደ የተከበረ ባል ይያላት የተዋረደ ስራ ሰሰራ ገኘ። አቤት ማለት እንዴ! ጎረምሳ ከጎረምሳ ጋር ተኝታ አገኘናት። ያለ ጎረምሳው ታዲያ? ጎረምሳውማ አሁንኛ ስንመጣ ዘሎ አመለጠ። ውሸታቸው ነው አትመራቸው። እና እኛ የተከበሩ መምህራን እየዋሹ ነው እያልሽን ነው? እኛ የያቄ ወለታ ቢይዘን ከጎረምሳ ጋር መተናነቃች። አቤት አይ ምስኪን ያቄ። አሁን ይወላችሁ አሁን ልታመልጥ ስለምትችል እሷን ከውስጥ ቆልፈንባት እንውጣ። ልክ ነው፣ በሰራችሁ ስራ ልታፍት ይችላል። ስለዚህ ወተን እንቆልፍባት። እንደዛ ይሻላል። ረክሳለ ቱቱ እንግዲህ ያው አሁን አንተ መረጋጋት አለብህ። መቼም አንተን የመሰለ ሰው ደግሞ መጎዳት የለበትም። ይሄን ማመን አልችልም። የእኔ ሚስት እንደዚህ ልታደርጋት? እኛ ማመን አቅቶናል። ስለዚህ ለፍርድ ቀርባ ሞት ይገባታል። ቆይ ምንድን ነው እያላችሁ ያላችሁ? አዎ እንዴ፣ ሰው ሁሉ እኮ አይቷል። በዛ ላይ አንተ ሌላ ሰው ላይ የምፈርደውን ፍርድ፣ ሌላ ሰው ላይ የምትዳኘውን ዳኝነት፣ እውነተኝነቱ የሚታወቀው እውነተኛውን ፍርድ ያው ሚስት ላይ ስፈርድ ብቻ። ቆይ ግን እናንተ እዚህ ቤት ውስጥ እያላችሁ እንዴት ደፍራ ከውጪ ሰው ይዛ ልትመጣት? እኛማ ሀገር ሰላም ነው ብለን በረንዳ ላይ እየተጫወትን ነበር። ኋላም ከጓሮ ድምፅ ሰማን። ከዛም ተከታትለን ስንሄድ ሶስናና ጎረምሳው ዛፍ ስር ትንሽ ሲንሾካሾኩ ቆዩና በኋላም ስንከታተላቸው አንድ ላይ ሆነው ወደ መኝታ ቤት ገቡ። አዎ መቼም ፈጣሪ ያንተኔ ዋነት አይቶ ነው እኛን ከዛ ድረስ እዚህ ያመጣ። አንተ ስለዚህ ልትበሳጭ አይገባም። እንደውም ፈጣሪን ነው ማመስገን አለብን። ገባ? በተከበርክበት ሀገር ነው ያዋረደኝ። ወዴ ለማንኛውም አሁን ትንሽ አሞኛል፣ ገብቼ ትንሽ ልተኛ። እረፍት ነው። አዎ ግን በፍጹም እሷ መኝታ ቤት እንዳትገባ። ያቄም ታረክሳለች። አስገብተን ቆልፈንባታል እኮ ቆልፈንባታል። አንቺ የኔ ህይወት፣ አንቺ የኔ ሁሉ ነገር። እኔ አብሬሽ ካልሆንኩ ምግብ እንኳን ማይበላልሽ፣ እኔን ካላየሽኝ እንቅልፍ እንኳን ማይወስድሽ። እውነት ከኔ ሌላ ሰው አስፈለገሽ? በቃ ዝምታ ነው መልስሽ? በቃ ይሄ ነው መልስሽ? ማን ነው ያለው?
ድምፅ ሰምቻለሁ። ዋካችሁ ክፈቱልኝ። ክፈቱልኝ። ለባሌ ንገሩት፣ እሱ በእኔ አይጨክንም። ማነው ያለው እዚህ ጋር? ሰው ስፈልግ ሰው በሌለበት ዘመን አምላክ የመጣ ወደ ድሃው ድንኳን። ሰው ስፈልግ ሰው በሌለበት ዘመን ነገ ፍርድ እንቀመጣለን። ቤተሰቦቿንም አስታውቁ። ሁሉም ሰው በተሰበሰበበት ፍርድ ትሰጣላችሁ። እሺ አምላክ የመጣው ደዳው ድንኳን። እስኪ ተነስተሽ ና። በፊቴ እንባዬ ይወርዳል፣ እንኳን ሰው ጥላዬ ሸሽቶኛል። ቀኖቹ ከፍተውብኝ ሳለ ሕይወቴ መንፈሴ እንደዛለ። ሁሉን ፊቷን የተሸፋፈነችበትን ጨርቅ አውልቁት። ፊቷን በደንብ ማየት አለብን። እንግዲህ ዛሬ ተሰበሰብነው የወንድማችን ያቄብ ሶስና ስትወሰልት በማግኘታችን ፍርዷን እንሰጣት። እኔ እግዚአብሔር ምስክሬ ነው፣ ይሄን ነገር አላደረኩ። እግዚአብሔር ባንቺ ስም መጠራት የለበትም። አሳዝነሽዋል። እና እኛ መምህራን እያዋሻችሁ ነው እያልሽ ነው? አዎ፣ ያላችሁኝን ስላላደረኩ ነው የምትሆንጁሉ። አያችሁ አይደል? ሌላ ኃጢአት፣ ሌላ በደል። እኛ ግን ያየነውንና የሰማነውን አንድም ሳናስቀር እንናገራለን። በመጀመሪያ ከሰራተኞቹ ጋር አትክልቱን ሲኮተኩቱ ነበር። ከዛም የጎረምሳው መምጫ ሰዓት ሲደርስ ሰራተኞቹን እቃ እንዲገዙ ወደ ውጭ ላከቻቸው። የገላይ ሳሙና ስላለቀብኝ እንዲገዙልኝ ልኬያቸው ነው። በመጀመሪያ ሳሙናው አላለቀም። በዛ ላይ ያለወትሯ እነዚህን ሁለት ልጆች አንድ ላይ ነው የላከቻቸው። እኛን መኝታ ቤት ይገባሉ ብላ ስላላሰበች መጀመሪያ ጎረምሳውን በጓሮ በኩል አስገባችና ዛፍ ስር ትንሽ ካወሩ በኋላ ወደ መኝታ ቤት ገብተው ነው ሲሰሩ አገኘ ናቸው። ልክ ነው። ያው እኛ ደግሞ ለመያዝ አስበን ነበር። ያው ትንሽ ጉልበቱ ከኛ ፈርጠም ያለ ነው። ማንነቱን እንድትነግረን ብንጠይቃትም ልትነግረን አልቻለችም። እውነት ነው። እኛንም ቢሆን ከዚህ በፊት አንድ ላይ ልካውን አታውቅም። ስለዚህ እያቄብ በሰጠህን ስልጣን መሰረት ጥፋተኛ ሆና ያገኘናትን ሶስናን ትሞት ዘንድ ወደ ጫካ ወስደን እንጣላት። ትክክለኛ ፍርድ። ትክክለኛ ፍርድ። ማመንዘር ህጋችን ተግባራዊ መሆን አለበት። ቱ ለዘላለም ጸንተህ የምትኖር የተደበቀውን የምታውቅ ፈጣሪ ሆይ እነዚህ መምህራን በሐሰት እንደወነጀሉብኝ አንተ ታውቃለህ። ያለ ጥፋቴ ያለ ኃጢአቴ መሞት ይገባኛልን? አይ በቃ ከአሁን በኋላ ምንም አይነት ንግግር የለም። እንግዲህ ስትወሰልት አግኝተናታል። ፍርዱን ጫካ ወስዳችሁ ስጧል። ተነስ፣ ይዛችሁ አገግር ያበል። ተነስ፣ ይዛቱታ ቅጣቷ ማግኘታል። አዎ እባክህ በቤቱና በቃሉ እንዳደገች ታውቃለህ። ልጅ ይህንን አታደርገው። አድርገዋለች ብለህ ካመንክ እኮ ከኔ ከእናቷ ቤት ለሴት ልጅ ትዳሯን ፈታ ቤተሰቦቿ ቤት ከሄደች ዳግም ሞት ነው፣ የሞት ሞት ነው። እባክህ ተነሽ፣ በቃ ተነሽ። ሳይደረግ ካለ ምክንያት አይወራ ወሬ ያላልኩ ነው። ደጃን ማማግኘት አለባት። ማን ምንድን ነው? ከየት ነው የመጣ? ዳንኤል እባላለሁ። ዛዲያ እዚህ ምን ትሰራለህ? ዱርዬዎችን ስሸሽ ድንገት ገባው። ይቅርታ። እኔ እግዚአብሔርን የማገለግል የእግዚአብሔር አገልጋይ ነኝ። እሺ፣ እኛ ምን እንርዳ ታዲያ? አንተ ይህም በውበቷ ፈዘዘ እንደ ወዴት ነው የምትወስዷት?
ባሏ ያቂብ ላይ ስትወሰልት በማግኔታችን ወደ ጫካልን ጥላትም እኔ ከዚህ ሴት ደም ንጹህ ነኝ እየተናገርከ ያለው ምንድነው አላዋቂዎች የምትሆኑ እናንተ እግዚአብሔር ልጆች ነገሩን ሳታጠኑ ሳታረጋግጡ እንዴት እግዚአብሔር ልጅ ላይ እንዲህ አይነት ፍርድ ትፈርዳላችሁ ማንንም ባሰት አልፈረደም አንተንም መስማት አይጠበቅም አይደል ልክ ነው መምህራኖች ልክ ነው እነዚህ መምህራን ባሰት አጣልተዋታልና ወደ ቤቷ ተመለስ አንተ በቦታ አልነበርክ ሰው እንዴት እርግጠኛ ሆነ ታወራለህ እኛ ነን እግዚአብሔር ሰዎች ዋሽታችኋል ስላልክ አንተም ሞት ይገባ አይደልም አው አንድ ላይ ወሰዷቸው እንደማር እኔ እግዚአብሔር የገለጠልኝን እናገራለሁ የእግዚአብሔርን ስም ከጠራህማ ያለ ምክንያት እዚህ ቤት ድረስ አልመጣህ በል የምታቀውን ነገር ሁሉንም ንገረን ምን ይያልክ ነው ያቂ የተፈጠረውን ሁሉ አስረዳን ፍርዳ ተጓድል የምታወሩት እነት ከሆነ ምን አስፈራችሁ ግዚያችንን ይያቃጣልክ ነው ይቺን ግዜ ለግዜ ባለቤት ለፈጣሪን ተዋት አኔ ፈቅጄልሃለሁ ያሰብከውን የፈለከውን ተናገር ያቂ እኛን ቤት አስገብተ ፍቅርን መግበን በስተመጨረሻ እንደዚህ ሶፊ ላይ ለታዋረደ ነው እንዴ ባሌ ሳውን ያከብራል እንጂ አይነቀም ሳውን ይወዳል እንጂ አይጠላም አንቺ እንድታወሪ አልተፈቀደልሽም በባሏ ላይ ስትወሰልት አግኝተናታል ብላችኋል ከልጁ ጋር በመጀመሪያ ያገኛችኋት የት ነው ዛፍስር ነው ሁለቱንም ለየብቻ እንዳዋራቸው ይፈቀደልኝ ተፈቅዶልሃል እኛ የተከበርና በእግዚአብሔር የተወደድን ሰዎች ነን እኛ ላይ እንደዚህ ልታረጋ ይገባል አንደኛውን ይዘው ይግባ እሺ ጌታዬ ና እሺ እግዚአብሔርን ቃል የምታውቀ አንተ ስለምን አይነህ ተጋረደ በመጀመሪያ ዛፍስር ስትወሰልት አግኝተናታል ብላችኋል በምን አይነት ዛፍስር ነው ያገኛችኋት የኮክ ዛፍስር ነው ተቀምጠይ ነበረው እሺ የልጁን መልክና አቋም ልትነግረኝ ትችላለህ ቀላ ብሎ አጠር ያለ ትንሽ ፈርጠምጠም ያለ ሰው ነው ለዛ ነው እኛም ያዚያቀተ እሺ ሌላኛው ነው እሺ ከልጅነትህ ጀምሮ እግዚአብሔርን ስታገለግል የነበርክ ሰው ህግና እውነትን እንዳታስብ ምን ጋረደ? እሺ በመጀመሪያ የት ነበር ያገኛችኋቸው? ሁለቱንም ያገኘናቸው በሮማን ዛፍ ስር ነው። እሺ የልጁን መልክና አቋም ልትነግረኝ ትችላለህ? ጠየም ያለ ረዘም ያለና ገዘፍ ያለ ስለነበረ ነው ያለያዝናቸው። ሐሰትን ተናገርክ። የደምህ ፍዳ በራስህ ነው። ቅጣትን ትቀጣ ዘንድ የእግዚአብሔር መልአክ ነው ተላከ። እኔ እውነት ነው የተናገርኩት። እውነት ነው የተናገርኩት። አንደኛውንም ይዛችሁ። ና ይሄው አንደኛ የሰራይት አምላክ እግዚአብሔር የሌለ መስሏችሁ ነው ያሻችሁት? ሷስ የምታምሉ አምላክ አዳናት። የእናንተ መጨረሻ ያስፈራኛል። እግዚአብሔር መልአክ ሊቀጣችሁ ተልኳልና እንግዲህ ላታመልጡ ሽሹ። ያመንሽለት ያመለክሽው ህጉን የጠበቅሽለት አምላክ አድኖሽ። ልጅ ያመልሽው አምላክ አሳልፎ አልሰጠሽ። ይማጣሽ መስሎኝ ፈርቼ ነበር። ክብር ተመስገን ተመስገን ክብር ተመስገን ተመስገን ማፈቅርሽም የማከብርሽም ሚስቴን አስቀየምኩ። ካንቺ ልቅ እንግዶቹን አመኚ አንቺን አስከፋው። ይቅርታ ታደርጊልኝ ዘንድ ከልብ ለምንሻለሁ። እኔ እኮ ሚስት ነኝ፣ ከማንም በላይ በደንብ አውቃለሁ። ላቅለውን ስትል አይደለም ሚስትን ራስን ለፍርድ ታቆማለህ። እኔ በየትኛው መልኩ አንተን አልወቅሰውም።
ጸጸቱ እኮ ሊገለኝ ነው። ይልቁንስ ከዚህ በኋላ ቅርታ ከጠየቀኝ ነው የሚከፈል። አንቺን የመሰለ ሚስት ስለሰጠኝ አምላኬን ሁልጊዜ ማመሰግነዋለሁ። እግዚአብሔር ሕግና ስርዓት ጠብቀ ስትኖር የሚመጡ መከራዎች በሙሉ ፈተና ናቸው። ይህም ፈተና ደግሞ አልፈነዋል። ቢሆንም ቤተሰቦችሽ ፊትና ሰዎች ፊት አዋረዱሽ። እግዚአብሔርን ለማስደሰት ስል በማንም ፊት አፍሬ ብቆም አይከፋኝም። እውነትሽ ነው። በመጨረሻው ጊዜ በሰራነው ኃጢአት አፍርና አምላካችን ፊት ከምንቆም ሰዎች ፊት መቆም ይሻላል። እሱ ፊት ስንቆም ከማፈር እግዚአብሔር ሰው ክብር ተመስገን ተመስገን አንተነና ተስፋችን። እሺ ወገኖቻችን፣ እንግዲህ ከእናታችን ከቅድስት ውስና የምንማሩ ታሪክ ቢኖር በተለይ ደግሞ እህቶቻችን በዚህ ዘመን የከፋ በብርም በጥቅምም በሐሰተኛ ነገርም ያታለሉ ብዙ ነገር ለማድረግ የሚያስቡ መጥፎ መንፈስ የተጸናወታቸው ወገኖች አሉና በእነሱ እንዳትሰናከሉ ይበልጥ ይሄ ታሪክ ይረዳቸዋል። እናታችን ቅድስት ውስና በእግዚአብሔር ቃልና በእግዚአብሔር ፍቅር ታምና ይህንን ነገር ላለማድረግ ባሏን አክብራ ሁሉ ነገር አክብራ እስከ ሞት ደረጃ ለመድረስ ራሷን አሳልፈ የሰጠች እናታችን ነች። በይበልጥ እህቶቻችን ማንኛውም ወገን ቢሆን ከዚህ ይማራልና በድጋሚ እናታችን ቅድስት ውስና ረድኤት በረከት ይደርብን። አመሰግናለሁ። ማርያም ብዬ ስምሽን ልጥራው አይ ሰለቸኝ ከቶ ብደጋግመው አሁንም ጠራሁሽ አላስችልም ይለኝ አውቀዋለሁ ስምሽን እናቴ ስትወልደኝ አውቀዋለሁ ስምሽን እናቴ ስትወልደኝ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን እግዚአብሔር ይመስገን። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜ ብቸገር አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። አሳዳጅ ቢያይል ጉልበቱ ቢጸና ተግዳሮቱ በስቶ ወደ እኔ ቢያቀና የከበረው ድንጋይ አለ በወንጭፌ እቋቋመዋለው እርሱን ተደግፌ። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን
ለጊዜው ብቸገር አለለኔ የተሻለ ነገር ገድሉ ታምራቱ እድግ ብዙ ነው ጣውትን አዋርዶ የተሸለመው የተዋዶ ኮከብ ተክለ አዋርያ አባ ተክለ ሃይማኖ ዘኢትዮጵያ ገሉ ታምራቱ እጅግ ብዙ ነው ጣውትን አዋርዶ የተሸለመው የተዋዶ ኮከብ ተክለ ሃዋርያ አባ ተክለ ሃይማኖ ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ቢያዩት ባለ ስድስት ክንፉ ተክልዬኝ አባት እሱስ አንበሳ ነው ተናገል ደብራስቦ ሌጊዮን ሲዋረድ እፍረት ተከናንቦ ገድሉ ታምራቱ እጅግ ብዙ ነው ጣውትን አዋርዶ የተሸለመው የተዋዶ ኮከብ ተክለ ሃዋርያ አባ ተክለ ሃይማኖ ዘኢትዮጵያ ማርያም ፊደል የሁሉም ማርያ ማርያም ፊደል የሁሉም ማርያ በንጽህና በንጽህና ትጽፋለችና በንጽህና በንጽህና ትጽፋለችና በንጽህና በንጽህና ትጽፋለችና በንጽህና በንጽህና ትጽፋለችና አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ክንፉ ተለላ ክንፉ ተለላ ክንፉ ተለላ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ሚካኤል አመልማለ ወርቅ ZABAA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 A